ማንን ምን እንጠይቃሎ? እርሶ ይጠይቁ እኛም ለምላሹ እንጠይቃለን። ማንን ምን እንጠይቃሎ? ከመኖርበት ቤት ላይ 2001 ላይ ገዛሁት ቤት እየኖርኩበት ያለው ቤት ልክ ይሄ ለውጡ በመጣ ማግስት አርሶ አደር በሚል በተደጋጋሚ እየመጡ ሁከት ፈጠሩብኝ። ድንገት ለህክምና ደግሞ እኔ ከሀገር ውጭ በወጣው በዘከባድ ህክምና ማለት ነው ፎርጅድ ካርታ አስተርተው አምጥተው ቤተሰቦቼን የማስወጣት ምናምን ስራ ሰሩ። በራሴ ቤት የኔ ቤት በሆነው ላይ ሌላ ማይታወቁ ሰዎችን ከሰሱና እነሱ በእነሱ ላይ አስወስነው ውከት ይወገድልኝ ነው ያስወሰኑት። እኔ ደግሞ ያንን አሳገድኩትና ከዛ እንዲሻር አደረኩት። ካርታው እንዲመከን ተደረገ። በእንደዛ ሁኔታ ላይ ያለ ጉዳይ የፈጸመው የክፍለ ከተማው ነው የፈጸመው፣ ግን የወረዳውም አለበት እነሱ ናቸው የፈጸሙት። የወረዳው አስተዳደር አያውቅም። ተቀማዩን ተወሰደብኝ ያሉት ቤቱ አሁን በምን ሁኔታ ላይ ይገኛል? አሬ ማላካቸው ሰዎች ዘበኛ አስቀምጠውበታል። ቤቱ የርሶ መሆኑን የሚያረጋግጡ ማስረጃዎች፣ መረጃዎች ወይም ሰነዶች እጆት ላይ አለ? አረ በደንብ አለኝ እንዴ። ከፍርድ ቤት ያስወሰንኩበት አለኝ። የኔ ግብር፣ ውሃ፣ መብራት፣ ሁሉም ነገር የአካባቢ ሰው ነው። አሬ 15 አመቴ ነው። ማንንም እዛ መንደር ላይ ማንንም ሳይገባ እኔ ገብቼ ነው የምኖርበት ቤት ነው። አሁን የት ነው የሚኖሩት? አሁን እኔ ዝም ሆቴል ምናምን እየዞርኩኝ ነው የማድረው። እኔ ከስብሰባ ሲወጣ አግኝቶኝ አነጋግሮኝ ነበሩ። ይሄን ጉዳይ አስረድቶኝ ነበሩ። ይሄ ጉዳይ እንግዲህ ካለቀ በኋላ ነው እኔ የሰማሁት። ፍርድ ቤት ትእዛዝ ነው በሚል ነው ቤታቸው እንዳወጣ የሰማሁት። ከዛ በኋላ እሳቸውም ወደ ክፍለ ከተማ ሄዶ ነበሩ። ክፍለ ከተማ ሰላምና ጸጥታ ይሄን ጉዳይ ጠይቆኝ ነበር። ዲቴል የማውቀውም ጉዳይ የለም። ይሄ የፍርድ ቤት ጉዳይ መሆኑን ግን አውቃለሁ፣ ከአቅሜም በላይ ስለሆነ። ከዛ በኋላ ወደሚመለከተው እንዲሄዱ ነግራቸው ነበር። ትልቅ በደል ችግር የደረሰብን ነው ብለው ነበር በሰዓቱ አመልክተው የነበረው። ከዛም ፍርድ ቤቱን መረጃ አየን፣ ትእዛዙን አየን። ትእዛዙ የግለሰቦች ቤት ተመላሽ እንዲደረግላቸው፣ ውስጡ ያለ ንብረት እንዲወጣና ግለሰቡ ካለ ራሱ እንዲያወጣ ማድረግ፣ ግለሰቡ ከሌለ ደግሞ ተቆጥሮ ቬርባል ተይዞ ፖሊስ፣ ደንብ፣ ጸጥታ ግለሰቦቹን ንብረት እንዲያስረክብ በማስገደጃ ጭምር ነው ውሳኔ የተሰጠው ማለት ነው። ይሄን ያስፈጸማችሁት እናንተ ናችሁ? የኛው ተቋም ነው። ከኛው ተቋም ነው የወጣው። ወረዳው ነበር ማስፈጸም የነበረበት። እንዴት የክለክ ነው ያስፈጸመው? አሁንም ወረዳው ነው። አይ ወረዳውማ አላውቅም ማለት ወረዳው ያውቃል። ወረዳው ሰላምና ጸጥታ፣ ደንብ፣ ፖሊስ በጋራ ሆነው ነው ሲጀምር። ክፍለ ከተማ አልገባም እዚህ ላይ፣ ክፍለ ከተማ የለበትም። የወረዳው ፖሊስም ሆነ የክፍለ ከተማ ፖሊስ ይህን ጉዳይ አያውቁትም ነው እያሉ ያሉት። የወረዳው ፖሊስ ነው። የክፍለ ከተማ ፖሊስ እዚህ ላይ ከአቅም በላይ ካልሆነ ሊገባ አይችልም። ምክንያቱም ወረዳው ራሱ እናንተስ ከአቅም በላይ ሆኖ ነው የገባ ያላችሁት? እኛ አልገባንም፣ እዚህ ላይ እጃችን አልገባም እኛ። እርስዎ ታዲያ ጉዳዩ እንዴት አወቁት? መጡ፣ ቅሬታ አቀረቡ ግለሰቦች። የረጅም ጊዜ ችግራችን ነው፣ ስንመላለስ ሳይፈጸምልን የቀረ ነው በሚል መጡ። እነሱም ቢሆኑ እናንተ ጋር ሳይሆን ወረዳ አልነበረ ቅሬታቸውን ማቅረብ የነበረባቸው? ወረዳው ምላሽ ሊሰጣቸው አልቻለም። ግለሰቦቹ ያመጡት ትክክለኛ የፍርድ ቤት ውሳኔ መሆኑንስ አረጋግጣቸዋል? ውሳኔው እንግዲህ ከፍርድ ቤት መምጣቱን ያው እኛ ማስረጃዎችን ነው የምናየው። ዲፕሊ ገብተን እንተ ፍርድ ቤት ከዚህ ውሳኔ እውነተኛ ሰጥተሃል አልሰጠህም የሚለውን ነገር አልመረምርም። የተወደዳችሁና የተከበራችሁ አድማጮቻችን፣ ቀደም ሲል የሰማችሁት ምልልስ ታህሳስ 24 2016 ዓ.ም በዚሁ በማንም መንጠቅሎ ዝግጅታችን አቶ አብዱላዚዝ ዲኖ የተባሉ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ለቡ ነዋሪ የሆኑ ግለሰብ ከ15 ዓመት በላይ ከኖርኩበት ቤት የክፍለ ከተማው ሰላምና ጸጥታ ጽህፈት ቤት ፎርጅድ በሆነ ካርታ ከቤቴ እንደወጣ አደረጉኝ። ፍርድ ቤት አስወስኜ የመጣሁባቸው ማስረጃዎች እያሉ የሚመለከትልኝና የሚያስፈጽምልኝ አጣው ሲሉ ቅሬታ አቀረቡ። ለዚህ ቸው ጥያቄ የወረዳ አንድ ለቡ ዋና ስራ አስፈጻሚ የሆኑት አቶ ሙሉቀን ታደለ ጉዳዩን እንደማያውቁት ከአቅማቸው በላይ እንደሆነ ነግረውኛል። ይዛለት አቶ ባህሩ በቀለ የንፋስ ስልክ ላፍቶ ክፍለ ከተማ ሰላምና ጸጥታ ጽህፈት ቤት ኃላፊ አስፈጸሙ የተባሉትም እሳቸውና ጽህፈት ቤታቸው ነውና እንዴት ነው ብዬ ለጠየኳቸው ጥያቄ የሰጡት ምላሽ ነበረ። ከዚህ ምልልስ በኋላ ወደ ቢሮቸው መጥቼ መረጃና ማስረጃ ሊያሳዩኝ እንደሚችሉ ጠይቂያቸውና ብለውኝ ነበረ። በአጋጣሚ እሳቸው በገጠማቸው ተደጋጋሚ ስብሰባና ሌሎች አስቸኳይ ጉዳዮች
ተወካዮች በአካል መገናኘት እንደማንችል ስለነገሩኝ ማስረጃዎችን ልከውልኝ ነበር። የላኩልኝ ማስረጃዎች በርግጥ ደብዘዝ ይላል። ሆኖም ፍሬ ነገሩን ስላገኘሁትኝ ዛሬ ከዛ ተነስቼ ጥያቄ ላነሳላቸው ለአቶ ባህሩ በቀለ የነፋስ ስልክ አፍቶ ክፍለ ከተማ የሰላምና ጸጥታ ጽፈት ቤት ኃላፊ ደወልኩኝ። አግኝቻቸዋለሁ። ተናስተልኝ አቶ ባህሩ እንደምናደሩም? አቶ ባህሩ ባለፈው ጊዜ ያቶ አብዱላዚዝን ጉዳይ በተመለከተ እኔና እርሶ ልንገናኝ አልቻልንም። እርሶ አልቻሉም ያው በስብሰባና በሌሎች ጉዳዮች፣ ግን ሰነዶችን ልከውልኝ ነበር። አዎ ምናልባት ከተነበበ እውነት ነው። ብዙ አይነበብም፣ ግን እንደምንም ብዬ ለማየት ሞከርኩና የምፈልገውን ፍሬ ነገር ወይም ደግሞ ላነሳ ነው ጉዳይ ግን መነሻ የሚሆነኝን ነገር አግኝቻለሁ። ክፍለ ከተማው ሰላምና ጸጥታ አስፈጸምኩት ያለው ፍርድ ቤቱ ቀድሞ አቶ አብዱላዚዝ መጨረሻ ላይ ካሰሰኑት ውሳኔ በፊት በተወሰነ ውሳኔ ነው። ይሄን አስተውላችሁታል? አይ አሁን እሳቸው ምናልባት በኋላ አንድቷል የተባለው መረጃ ከቆየ ይሄ ስራው ከተሰራ በኋላ እርምጃው ከተወሰደ በኋላ ያመጡት መረጃ ነው። ማስተካከል አይቻልም? ይስተካከላል። እኛ አፈጻጸም ያምጡልን አላቸው እኮ እብል። ለዚህ ግለሰብ ካለው ችግር አንጻር እኔ ማለት ብዙ ነገር ነው ፐርሰናልም የመከርኳቸው ቁጭ ብለን ቢሮ ላይ ማለት እንደ አንድ ተገልጋይ ማለት በሰብአዊነትን ሰው መገፋት መቻል የለበትም። ማንም መጎዳት መቻል የለበትም። ሀቁንም መብቱንም ማጣት የለበትም ማንም ሰው። እኛም ብንሆን ማንንም መወገን የለብንም። እዛ ቁጭ እስካለን ድረስ ለዛም ለዚህም እኩል ነው መሆን መቻል አለብን። ነገር ግን የሆነው ነገር እውነቱን ለመነጋገር ከሆነ ይሄኛው ግለሰብም በተመሳሳይ ለረጅም ጊዜ ስንገላታ የነበርኩ ነኝ፣ ፍትህ አጥቼ እንደዚህ መፍትሄን ተገፍቼ ብለው ነው የመጡት ወደ እኛ ሲመጡ። ያን መነሻ ነው ያደረግነው እኛ። ሌላ ምንም እሱ ብቻም አይደለም፣ መገፋቱ ብቻ አይደለም። የእሱ ስለመሆኑ የእርሶ ስለመሆኑ ተገልጋ ምንድን ነው ያለው መረጃ ብለን ጠየቅናቸው። ትልቅ ሰው ናቸው። እንደዚህ እንደዚህ ብለው አቀረቡ፣ አመጡ። ዛሬ ነገ ሲባል ዛሬ ድረስ ደረሰብኝ የኔ ጉዳይ፣ ከዛሬ ድረስ ቆየብኝ፣ ስለዚህ ዛሬ ፍትህ እፈልጋለሁ እኔ ብለው በጣም ትልቅ አዛውንት አለቀሱ። ከዙም ባሻገር ሰነዱ ደግሞ ይፈቅድላቸዋል። ለምንድን ነው የነገር ሊፈጸም ያልቻለው? ያው አንዳንድ ጊዜ እዛም እዚህም የሚታዩ አሰራር ችግሮች ስላሉ ምናልባት ከዛ አንጻርስ ቢሆን በሚል እሳቤ ያ የፍርድ ቤቱን እንትን አይተዋል። ምን እንደምን በወቅቱ ታመው ውጭ ሀገር ነበሩ፣ ሕክምናዬን አቋርጬ መጥቼ ነው ፍርድ ቤት አስወሰንኩት ነው የሚሉት። አይ ቲንክ ሊሆኑ ይችላሉ። እንግዲህ አሁን እሱን እንዴት እንመረምራለን እኛ? ፍርድ ቤቱን ውሳኔ የሆነ አካል ይኖራል ብለህ አትመረምርም። ዛሬ አድርግ ካለ ፍርድ ቤት ማድረግ ነው። ከዛ በኋላ ደግሞ ፍርድ ቤቱ የሚያዘው መልሰህ ማድረግ ነው እንጂ የፍርድ ቤትን ውሳኔ እንደገና ትክክል አይደለም ብለን በደብዳቤ መጠየቅ አንችልም። ያው ለእናንተ ቅሬታ ስለቀረበ ቅሬታው እንደገና ፎርጅድ ነው ትክክል አይደለም የሚልም ስለሆነ መመርመር ኃላፊነታችሁ ነበረ። የሆነ ሆኖ አሁን ባለው ግን አቶ አብዱላዚዝ ያመጡት የመጨረሻው የፍርድ ቤት ውሳኔ ባለመብት ያደርጋቸዋል? ያው ያደርጋቸዋል። ታዲያ በህገ ወጥ መንገድ ቤት ውስጥ ያሉትን ሰዎች አስወጥታችሁ ባለመብቱን ለምን አትመልሷቸውም? በምን እናውጣቸው ነው እነዚህ ሰዎች? ያኛው አፈጻጸም አለው፣ እንዲለቁለት አፈጻጸም አለው። አስለቅቁ፣ ንብረት ውስጡ ካለ ንብረቱን በጥንቃቄ ቆጥራችሁ አስቀምጣችሁ፣ ሁከት የሚፈጥር አካል ካለ እርምጃ ወስዳችሁ ምንትኑን ማን ነው ንብረቱን አስረክቡ ለእነዚህ ግለሰቦች የሚል ስፔሲፊክ አድርጎ ነው ያስቀምጠው። ስለዚህ አቶ አብዱላዚዝ ከ15 ዓመት በላይ ኖርኩበት ካሉት ቤት የወጡት ግለሰብ ያመጡት የፍርድ ቤት ውሳኔ ባለመብት ስለሚያደርጋቸው እናንተ በተራችሁ ደግሞ ወደ መኖሪያ ቤታቸው እንዲመለሱ ታስፈጽማላችሁ ማለት ነው? እንፈጽማለን። ለምን እንከለከላለን? በጣም ጥሩ። አቶ ባህሩ በቀለ የንፋስ ስልክ ላፍቶ ክፍለ ከተማ ሰላምና ጸጥታ ጽህፈት ቤት ኃላፊ፣ ለሰጡኝ ምላሽ ለትብብሮም እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ። ምንም ችግር የለውም። ሰላም አለ። የተወደዳችሁና የተከበራችሁ አድማጮቻችን፣ እንደሰማችሁት አቶ አብዱላዚዝ ባቀረቡት ቅሬታ መሰረት ቤቱ ይገባቸዋል፣ የእሳቸውም ነው ብለዋል የክፍለ ከተማው ሰላምና ጸጥታ ጽህፈት ቤት ኃላፊ። ሆኖም ያሉትን አስወጥተን እኚህን ለማስገባት በየትኛው የፍርድ ቤት አፈጻጸም እንጠቀም? አቶ አብዱላዚዝ አፈጻጸም ካመጡ ቤቱ አስለቅቀን እሳቸው እናስገባለን ብለዋል። ለመሆኑ ፍርድ ቤቱ ወደ ቤታቸው ይመለሱ ካለ አፈጻጸም ከየት ነው የሚመጣው? አሁን አቶ አብዱላዚዝ ቤት እየኖሩ ያሉት ግለሰብ በፍርድ ቤት ገባው ያሉበት የአቶ አብዱላዚዝ ቤት የገቡት ከማጋ ተካሰው ነው። ለዚህ ጉዳይ አፈጻጸም ያስፈልገው ይሆን? የእነዚህን ጥያቄዎች ምላሽ በቀጣይ የህግ ባለሙያ ጠይቄ ጉዳዩ በመጨረሻ የደረሰበትን ሁኔታ ጨምሬ እመለስበታለሁ። ለአሁን ግን አበቃው።